All right, the target vocabulary for this lecture is ability. Okay, ability malet min malet no. Bengilizenya ability kamilo kalga tamasasai liloch kalatin tagenyala chula misali skill, talent. Hulatum and yohone nagarin no. Represent miyadergut issu mindinno ability malet chilota kelot malet no okay chilota all right barefte neger ust esti asgebten yihinnin vocabulary lemayetin moker machines multiply our labor and increase our ability to do work machines machines multiply our labor and increase our ability to do work. To do work. ይህንን አረፍተ ነገር ስትመለከቱ ከላይ የጻፍኩትን አረፍተ ነገር ስትመለከቱ በርካታ አዳዲስ ቃላት በውስጡ ታገኛላችሁ. New words like new words like machine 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 ማለት ምን ማለት ነው ራሱ machine ማለት ነው okay machine machine ለማለት ነው ለምሳሌ የተለያዩ ማሽኖችን ተመለከታላችሁ የሽንኩርት መፍጫ ማሽን አለ ጺምን ወይም ደግሞ ጸጉርን ከጭንቅላትና ከፊታችን ላይ ለማንሳት የሚያስችሉ ማሽኖች አሉ okay so በርካታ ማሽኖች አሉ ፋብሪካ ውስጥ ደግሞ የልብስ ፋብሪካ ውስጥ የጫማ ፋብሪካ ውስጥ ብትሄዱ በርካታ ማሽኖችን ተመለከታላችሁ so machine is just machine so ሁለተኛው ቃል ደግሞ multiply የሚለው የእንግሊዘኛ ቃል ማብዛት ወይም አበዛ የሚለውን የአማርኛ ቃል ይወክላል then በሶስተኛ ደረጃ ደግሞ our የሚል ቃል ታገኛላችሁ ይሄ የእኛ okay labor our ከሚለው ቀጥሎ ደግሞ labor የሚል ሌላ አዲስ ቃል ታገኛላችሁ ይሄ ደግሞ የሰው ኃይል ስራ ሰራተኞች የሚለውን የእንግሊዘኛ የሚለውን የአማርኛ ቃል ይወክላል okay የሰው ኃይል ስራ ወይም ሰራተኞች okay ከሌበር ቀጥሎ ደግሞ ያለችዋ ይቺ and okay አያያዥ ቃል ነው ምን ለማለት ነው እና ለማለት ነው እና then increase የሚል ቃል ደግሞ ትመለከታላችሁ ይሄ increase ማለት ምን ማለት ነው መጨመር increase ከሚለው ቀጥሎ ደግሞ our የሚል እንደገና ሌላ ቃል ታገኛላችሁ ኦኬ የእኛ ለማለት ነው ኦኬ to የምትል ደግሞ ሌላ ቃል ወይም word ታገኛላችሁ ለ ወደ ኦኬ እንደገና ደግሞ እስከ እንዳረፍተ ነገሩ ወይም ደግሞ እንደሐሳቡ ትርጉሙ ይለያያል ኦኬ ለ ወደ እስከ የሚል አጠቃላይ ሐሳብን ወክሎ ሊገባ ይችላል ዱ የሚል ደግሞ ሌላ ቃል ታገኛላችሁ ማድረግ ኦኬ መፈጸም ወይም ስራ መፈጸም የሚለውን ሐሳብ የሚገልጽ ነው በመጨረሻ ደግሞ then work የሚል ቃል ታገኛላችሁ work የሚለው ደግሞ ስራ ተግባር ለማለት ነው
በስተመጨረሻ እንግዲህ ይህንን አረፍተ ነገር የመሰረትንበት ዋናው ቃል አቢሊቲ የሚለውን ይህንን ቃል ታገኛላችሁ። ኦኬ፣ አቢሊቲ ማለት ምን ማለት ነው ብለናል? ችሎታ፣ ስኪል፣ ኦኬ፣ ታለንት ለማለት ነው። ኦኬ፣ አይ ቲንክ እነዚህን አዳዲስ ቃላቶች ካገኛችሁ በኋላ እኔ አንድ የምጠይቃችሁ ጥያቄ ምንድን ነው? ይህንን ማሽንስ መልቲፕላይ አውር ሌበር ኤንድ ኢንክሪዝ አውር አቢሊቲ ቱ ዱ ወርክ። ሁሉም የአማርኛ ቃላት ዘርዝሬ አስቀምጬላችኋለሁ። ማሽን ማለት ምን ማለት እንደሆነ፣ መልቲፕላይ ማለት ምን ማለት እንደሆነ፣ አውር ማለት ምን ማለት እንደሆነ አስቀምጬላችኋለሁ። እስቲ ይህንን አረፍተ ነገሩን በአማርኛ ኮሜንቱ ላይ በመጻፍ እንድትሳተፉ ጠይቃችኋለሁ። በሚቀጥለው ቪዲዮ እስከማገኛችሁ በያላችሁበት መልካም ቆይታ፣ ቻው።